ተቀዳሚ ተግባር የህዝቡን ደህንነት ማስጠበቅ ነው ሰው እየሞተ ነው እየተገደሉ ዝም ትላላችሁ ስልጣን ያልያዘ ዶክተር አብይ አህመድ ነው ብሎ እኔ ለሁሉ ሰው አክብሮታለኝ ቀላል ነው ሰዎች መዝለፍ ግን በያገኘው አጋጣሚ በቃ እሱ ላይ ነው ትንታኔው እኔ እንደ አንድ በጣም እንደሚወደው እንደሚያደንቀው ሰው ምከራው ብትለኝ አይነስውር ከመሪው ጋር ተጣልቶ ገደል ነው የሚገባው እዲ የዚህ ትምህርት ተከታይ አይደለሁ አይደለሁም ምክንያቱም ዩኒቨርስ እኔ አምስት ሰንቲም አይሰጠኝም ይሰጠኝ ነው የሚሰጠኝ እነ ቴድሮስ ፀጋይና ኤርሚያስ መስሏቸው ነው ብለ ታስባለ ስለ ስለመሰላቸው ነው እኔ ሞታ ስለስቻላውም ስለ ራሴ ነው የምናገረው ያ ነው በነገራችን ላይ ሶፊ አገኘችው ቴድሮስ ፀጋይ ልክ ና ኢቲቪ ሆናችሁ በማማከርና ስልጠና በመስጠት ስም እርሳው መገደልን ደጋግማ አታውረው ለሌላ መገደል ይዳርጋል የሚል ስልጠና እየሰጣችሁ ነው ይሄ ማለት እነ ዶክተር ወዳጀነ የከተማው ክንፍ ናቸው ነው ድል ከመጣ በኋላ ህዋትን በጣም የተች ሰው ማን ነው እስካሁን ድረስ እየተች ያለ ማን ነው ወንድሜ ቴዲ ነው በጣም ክሪቲሳይዝ የሚያደረጋቸው እነ ጌታቸውን አሁን የሚያጠለጥላቸው እሱ ነው ዩኒቨርስን በእግዚአብሔር ፋንታ ዩኒቨርስን ተክተዋል ሀሳቦች ከመጽሐፍ ቅዱስ ወስደዋል የወሰዱትን ሀሳቦች ግን ዲስቶርት አድርገውታል ስለዚህ አሁን ሴክሬት ስለ ሴክሬት አሁን መምህራን ከፕሮቴስታንትም ከኦርቶዶክስም ምናም ሲናገሩ ሰማለሁ አንድ አስተማሪ አለ በጣም የማደንቀው በጣም የምከተለው ቃል በቃል የተናገረውን ተግባራዊ ላረግ የምሞክረው አንድም ማቃቂ ማወርጥ ማራወጣለት አንድ አስተማሪ አለ እሱም አንድ ነው ታውቃል ሉሲፈር እና በእግዚአብሔር ፊት ቀድሞ የሚቆም ሌሎችን መላእክቶችን ላምልኮ የሚያነሳሳ እግዚአብሔር እንዲመለክ የሚያረግ በጣም ውብ መላእክ ነበር አባታችን ሆይ በሰማያት የምትኖር ሰላም ለኪ ዘንሰግን ለኪ እናቱን ልጇን፣ መላእክቱን ቀን ሰማያታት አለ የተጻፈ ጸሎት አለ ያንተ ጸሎት ምን አይነት እንኳን ላረሳሳ እንኳን ላርግ በጣም ወሳኝ ሰዓቶች ላይ ህዝብ በሚገደልበት ጊዜ ወጥቼ ተናግረ የእኔን ነው ምለው የራሴን ነው ይሄ ነው አሁን እንግዲህ ግድ አንዳንድ ቦታ ላይ ስለ ራስ መናገር እኔ ኮ ዴሊ ዲስፕሊን አለ የጸሎት እግዚአብሔርና አመልካለሁ በእግዚአብሔር ቤት ሰግዳለሁ ጭፈራውን አልወደውም አልፎ ተርፎ ትዳር ለምን ብላው የሰው ልጅ ህልውናን የሚያስቀጥለውን የቤተሰብ ተቋም ገደል ሊከቱ መረ ጀመሩ ይላል ብዙ ነው ጽሁፉ ግሩም ነው በጣም ጥሩ ጽሁፍ ነው ኬኖካ ኃይሌ ነው የጻፈው በጣም ጥሩ ነው እኔ መውቀስ ካለብኝ ኦርቶዶክስ መምህራን አክብሮቴ እንዳለው መውቀስ ካለብኝ ኦርቶዶክስ እምነት ምን ማለት እንደሆነ አውጥተው በደንብ አላስረዱ የሆነ አቶዝ መኪና ነበራት ስድስት ኪሎ አካባቢ ቆም ማድረግ ደሞ ጸጉሯ ውበቷ ይሄ ሜካፕ ያልነካው የእንጦጦ አየር ብቻ ያለፈበት እንኳ እንዴት አይነት እንደመወዳት አንተ ዶክተር አብይን እየረዳ እናንተ ገዳዮች እናንተ ምናምን እያሉ መጮህ ጀመሩ ስብ ብየቆንኩ ቀረጹ ሲጨርሱ ጨርሳቸዋል ላልኳቸው እነታከለው ማን ምናምን እንደተደረጉት ነው የዚህ ፕሮጀክት አንዱ ሐሜቱ ከጠቅላይ ሚኒስትሩ ጋር የተገናኘ ነው ቀደም ሲል መግቢያ ላይም በተለይ የቴድሮስ ጸጋይን አንስቼ የነገርኩህ ይሄ ሀሳብ የዶክተር ወዳጀነህ ሀሳብ ብቻ አይደለም ዶክተር ወዳጀነህ ይምጣ ይናገረው በሱ በኩል ይተላለፍ እንጂ መልክቱ ሀሳቡ ፕሮጀክቱ የጠቅላይ ሚኒስትሩ ነው ክላሲካል በሆነ መንገድ መግለጹን ለነ ዶክተር ወዳጀነ ሰጥቶ ነው ይላሉ እነሱ በአንተ ስራ ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድ አሉ ወይ ትመካከራላችሁ ወይ ዶክተር አብይ እኔን መክሮኝ ያውቃል ይሄ ከኋላ ልጀምር ብዬ ነውኋላ ልጀምር እና ለእኔ በግል ፐርሰናሊ ከለኔ ጋር ጥሩ ነገር እንዳለው አውቃለሁ እና ምን ብሎኝ ያውቃል አንተ ቴዎሎጂ አለ እውቀት አለ ሳይኮሎጂ እውቀት አለ ቃል በቃል ያለውን ነው ምል እነዚህን ሁለቱን አንድ ላይ ይዘህ ከህክምናው ጋር በጣም ብዙ እኮ ማስተማር ትችላለህ ብሎ ወንድማዊ ምክር መክሮኝ ያውቃል እዚ ነው ግን የሚያቆመው ይሄ ፕሮጀክት የዶክተር አብይ ሀሳብ የለበትም እሱ አላመጣው እሱ ስሩት አላለንም እሱ እንዲያድርጎ አላለንም እንደውም እንደውም እኔ እንግዲህ በግልጽ ነው የማወረ አንዳንድ ባንኮች ጋር ስንሄድ አንዳንዶቹ እንድቀስ ብለው ይሄ ፕሬዚደንቶቹ ምናምን አይደሉም ከስር ያሉት ትንሽ እኮግን አሉ አሁን ትንሽ ዶክተር አብይ ሁለት መስመር እንትን ቢጽፍላችሁ ተባበሯቸው ብሎ ሁለት መስመር ቢጽፍላችሁ በጣም ይተባበሯቸዋል ባንኮች ይህን ማግኘት ሞክሮ አሉ እና የአሜሪካ ከመሄደ በፊት ዶክተር አብይ ለማግኘት ሞከርኩ ግን ጅቡቲ ነበር ምን ነበር የብልጽግና ስብሰባ ነበር ምናምና ፎርማሊ ይሄ ፎርማሊ ሳይሆን በረዳቶቹ በኩል በጽፈት ቤቱ በኩል ለማግኘት ሞከርኩ አላገኘት አላገኘ ነው ከዛ ኔ ወደ ውጭ ሄድኩ እስካሁንም ድረስ አላገኘሁትም ስለዚህ የዶክተር አብይ ሀሳብ የለበትም የእሱ መነሻው ቅድም እንዳልኩ ነው ከኔ ነው የመጣው እሱ ይሄን አድርጎ አላለንም ፕሮጀክት ስሩ አላለንም እኛ እንደውም እጂ ደብዳቤዋን ፈልገን ነበር አላገኘናትም እሷን የለበትም ግን እንግዲህ አሁን ማናቸው ያልካቸው ጋዜጠኞቹ ቴድሮ አሜሪካ ያለው ልጅ አይደለ ያለው ከዚህ በፊትም አንተን የተመለከተ በተለ የትግራይ ጦርነቱ ጊዜ የተናገርካትን ቪዲዮ በቀደምም ቆርጧ አሳይተዋታል ድጋሚ ያመጥተዋታል መልስ ሰተህበትም ታቃለህ ያን ጊዜ ሰጥሽበታል እና መስሎት ነው አሁን እንግዲህ ስለመሰላቸው እሱና ኤርሚያስ ነው አይደለም ሌላው መስሏቸው ነው የሚል መጽሐፍ ቅዱስ ላይ ጳውሎስ አንድ ቦታ ሲገባ ለባሕዛብ ቤተ መቅደሱን አስረገጥክ ብሎ ከሰሱት ከዛ እንዲ እንዲህ ስለሆነ መስሏቸው ነው አለ አሁን እነዚህ ወንድሞቼ መስሏቸው መነሻ ስላላቸው ይመስለኛል ደግሞ ምን ቪዲዮ አንድ አለ ሁለተኛ የአነቃቂ ንግግር በዚህ ሁሉን ትችላለህ ስም የሚካዱ ኢትዮጵያ ውስጥ ያሉ ግፎችን እየካዱ ነው ሰው ተገደለ ሁለት ሰው ተገደለ ብለ አታልቅስ ደሃነኝ ምበለዋጣው ብለ አታልቅስ ሀብታም ነህ የሆነ ህልም አለም አልተገደልክም ደንኳን ማስነሳት ማስፈረስ ይህን ፋናና ኢቲቪ ያደርጉታል እንዲያውም መጋቢ ሀዲስ ሲሸቱ እንዲሁም የብዙ ጊዜ ትልልቅ መድረኮች ተጋሪህ በጣም ናቸው ሶስት ኢትዮጵያን ያለች ይላሉ አንደኛ ፋናና ኢቲቪ ሚያወረዋት ሁለተኛ ተቃዋሚዎቹ ቅድም ያልካቸው እነ ኤርሜያስ እነ ውጭ ያሉት በተለየ ነፃነቱም ስላለ እነሱ ሚያወረዋት ኢትዮጵያ ሶስተኛ እኛ ምንኖራት ኢትዮጵያ ይላሉ እኛ ምንኖራት ትክክለኛ ማለት ዳቦ ሀይ ምናምን ምናምን እግራችን ምን ያጣንበት በኪራ ያጣንበት ሆነ እንደዚህ ይሄን ለማስረሳት መንግስት ልክ ነፋናና ኢቲቪ ሆናችሁ በማማከርና ስልጠና በመስጠት ስም እርሳው መገደልን ደጋግማ አታወራው ለሌላ መገደል ይዳርጋል የሚል ስልጠና እየሰጣችሁ ነው ይሄ ማለት እነ ዶክተር ወዳጀ የከተማው ክንፍ ናቸው ነው ከዚህ አመክኒያቸው ይሄ ነው ነው እሺ አሁን እኔ ወደኋላ ኋላ እና ራስህ የምታውቃቸው ነገሮች ላንሳ ብሔራዊ ቲያትር ተናግሬው በጣም ቫይራል የነበረ ተቆርጦ በጣም ብዙ የታየ ቪዲዮ አለ ምንድ ነው የሚለው the primary responsibility of a government is ፕሮፌሰር አስራትን አንስቼ አንድ ከአንድ ሀኪም ጋር ያወራሉ እና ከአንድ ሀኪሙ ሰው ታማሚ ይጮዋል? እየጣም ምን ሆኖ ነው ይሉታል ቱር እያደረግን ነው ራውንድ እያደረግን ነው ከሀኪሞች ጋር ከዚ ሰው ያቃስታል ይሄኛው ሬዚደንት ሀኪም ነው እኛ ደግሞ ተማሪዎች ነበር እና ምንድነ ለምንድ ነው የሚጮሆ ብለው ጠየቁት አይ ህመም አለው መሰለኝ ፔን አለው አላቸው ሰጣም ተቆጡ ተቆጡና እና primary responsibility of a physician is to የመጀመሪያ ሀላፊነት የሰውየ ፔን እንዳይኖረው ማድረግ ነው ብለው የተቆጡትን አነሳው ከዛ ኔ ምን አልኩ የመንግስት ተቀዳሚ ተግባር የህዝቡን ደህንነት ማስጠበቅ ነው ሰው እየሞተ ነው እየተገደሉ ዝም ትላላችሁ አይቻልም ትሉ ይሆናል ሙስጠፌ ይችሏል ሌሎቻችሁ ለምንድን ነው ሰው የሚገደሉ ብዬ ያለ አገርም አገር አሁንም ይኸው ህዝቡ ያውቀዋል ይሄንን ይሄ አንድ ነው ህፃናት የተገደሉ ጊዜ ማሙሽ ምን አደረገ ሚሚ ምን አደረገ እንዴት አስቻሏችሁ ጌቱ ጋር ብዙ ጊዜ ጌቱ ተመስገና ንማወጠው መሳሪያ ይዛችሁ በፊታቸው ስትቆሙ ምንና በፊታቸው ሲንቀጠቀጡ ምን ተሰማችሁ ስትገሏቸው እነሱ እኮ ኮርኮሚ ይበቃቸው ነበረ እነሱ እኮ ቁጣ ይበቃቸው ነበረ አዎ እኔ ነ ምጮሁ እንዲህ አይነት ነገር ሲመጣ ከዛ በኋላ ከዛ በኋላ ኦሮሚያ ውስጥ በጣም ሚስኪን ሴቶች ሲገደሉ ወሎየዋ ቆንጆ ብዬ ጽፍ ያለሁ ወሎየዋ ቆንጆ እንዴት ከወሎ እንዴት እንደተሰደደች በደርግ ዘመን እንዴት በሰፈራ እንደተወሰደች ልጆች እንደዛ እንደወለደች ቋንቋውን እንደተማረች ከዛ በኋላ ጊዜው ሲደርስ እንዴት እንዴት እንደመጡ የሚገዳዮቹ እንዴት እንደመጡ እሷና ልጆቿን እንዴት እንደገደሏት አይዞሽ መንግስተ ሰማያት ስትጅ ትባይም መንግስት ሰማያ ስትጂ እግዚአብሔር ላንቺ ቦታ አለው ላንቺና ለልጆች ቦታ አለው ህዝብ ያለቀሰበት ጽሁፍ ነው እኔ ጋር ሁሉ ጊዜ ሰዎች ሲገደሉ አንትራክ ትራክ ሪከርድ ወደኋላ ዞር ብለ እንኳን ላረሳሳ እንኳን ላርግ በጣም ወሳኝ ሰዓቶች ላይ ህዝብ የሚገደልበት ጊዜ ወጥቼ ተናግረ የኔን ነው ብለው የራሴን ነው ይሄ ነው ኦርቶዶክስ ቤተክርስቲያን ላይ ጥቁር በለበሰች ጊዜ ጽፍ ያለሁኝ ዛ ጊዜ እንደውም ኩርፊያዎች ያስተናግጃሉ በሱ ምክንያት ጥቁሬ አንተ ፕሮግራም ላይ ቅርባቸው ጥቁር የለበሱ በስራ የተባረሩ አንተ ፕሮግራም ላይ ይቼ መልሷቸው ብዬ ብሔራዊ ቴትር ሆ ያለሁ ጥቁር ለበሳቸው ብላቸው ያባራቸቸው መልሱ ብዬ ያለሁ ይሄ አደ ሪስክ ኦንግ ደም ነው ባለስልጣኖቹ ያውቁኛል አንዳንዶች አሁን የአዲስ አበባ መስተዳደር አካባቢ ቅር ሌላቸው ይችላል እንደዛ አንዳንድ ቦታ መስሪያ ቤቶች ሲሄድ ቅሬታዎች አይቻለሁ ኮርፊያዎች አይቻሉ እኔ ነኝ እነዚህን የተናገርኩት እኔ የቱጋ ነው ሞት ያስረሳሁት አሁንም እኮ የማይመስል ነገር ለሚስታት ትንገር ምክንያቱም ህዝቡ ያውቀኛል ህዝቡ ስጽፍ ያውቀኛል የጌቱ ተመስገን ፔጅ በጣም ሼር ደግሞ የሚደረገው አስ ሺ ሀ ሺ ምናምን ሼር ነው የሚደረገው ምስክር ነው ህዝብ በተገደለበት ሰው በተገደለበት ሰዓት ይሄንን እነዚህ ነገሮች አውጥቼ እንደተናገርኩ ደፍሬ እንደተናገርኩኝ ህዝቡ ምስክር ነው እነ ቴድሮስ ጸጋይና ኤርሚያስ መስሏቸው ነው ብለ ታስባለን ስለ ስለመሰላቸው ነው እኔ ሞታ አስረስቻ ላውቅም ስለ ራሴ ነው የምናገረው ያ ነው በነገራችን ላይ ሶፊ አገኘችው ቴድሮስ ጸጋይ አንድ ምግብ ቤት አገኘሁታለች እና ዶክተር ወዳጀን አጥፍቷል እንዲ ማለቱ ምናምን አላት ከዛ ነገረችው የትግራይን ህዝብ በጣም ከመውደዱ የተነሳ አለችው አብሬው ስኖር ትግሬ ይመስለ የነበረለችው እነዚህ ልጆች ግን እውነቱን ስለማያውቁ አይደለም እኮ በዛ ሰዓት ምን ቢሉ የበለጠ ተደማጭነት አገኛለሁ የሚለው ነገር ነው እንጂ ቴዲ አእምሮውን ለመልካም ነገር ቢጠቀምበት ኖሮ ብዙ ያነበበ ልጅ ነው ኤርሚያስም ብዙ ያነበበ ልጅ ነው ግን ቢያንስ ትንታኔው በግምት ላይ መስረት የለበት እን ያል ሳላየኋቸው መጀመሪያ ከንተን የሰማሁት የሚሰጡት ትንታኔ ነው ከሌላም ሰው ሰምቻል እንደዚህ ብሎ የሆነ ጽሁፍ ላይ ዶክተር ዳጀ ስልጣን ያለያዘ ዶክተር አብይ አህመድ ነው ብሎ ብሎሃል አለኝ እኔ ለሁሉ ሰው አክብሮት አለኝ ቀላል ነው ሰዎች መዝለፍ ግን እኔ አሁን ለእነዚህም ልጆች አክብሮት አለኝ ወንድሞቼ ናቸው ግን እምላቸው ነው ትንታኔ ሲሰጡ በእውነታ ላይ ቢመሰረቱ የቴድሮስ ጸጋይ መከራከሪያ ቪዲዋንም ቆርጧ ምቷት ነበረ በጦርነቱ ጊዜ ትግራይ ውስጥ ይሄ ሁሉ ኤሌክትሪክሲቲ መቋረጥ ቴሌ ያለመኖር ይሄ ሁሉ ከበባ ህወሀትን በጉያችሁ ስለያዛችሁ ነው በእሱ ምክንያት ከሆነ ይህ ሁሉ ሰቆቃ እየደረሰ ያለው እሱን ማስወገድና ሌላውን ማስለቀቅ ነው ብለዋል ይሄ ኮ ለሚፈጸመው ግፍ መጮህ ሳይሆን ግፉ የሚደርስባቸው በእሱ ስለሆነ እሱን አስወጡ ነው እያለ ያለው ለዚህኛው ማካካሻ ማራሳሻ መከራከሪያው ሌላ ነበረ አለ ይሄን ዛሬ ሳስበው ነው በጊዜው እኔም ንግግር ኢንተርቪውን አይቸዋለሁ ችግር እንደዚህ እንትን ብዬ አላሰብኩም ነበር አሁን ሳስበው ግን ዶክተር ወዳጀነኮ በጊዜው በአንድ አይናቸው በህወሀት ነበር የትግራይ ህዝብ ሲከስ ምንድን ነው የሆነ ያለው እናንተ ላይ የሆነ ያለው በሱ ስለሆነ እናንተ መሱ ላይ ጨክኑ ሲል ነበረው በአንድ አይናቸው በህወሀት ነው መጨረሻ ላይ ተደራድረው ተጨባብጦ አሁን አራት ኪሎ ገባ ወጣ የሚለው የትግራይ ክልል ደርሰ መስተዳድር ነው ስለዚህ ተደራድሮም ቢሆን መብታቸውን አስጠብቆላቸዋል ስለዚህ ይቅርታ ይጠይቅ ይሆን ያልገባው ነገር ይኖር ይሆን ብዬ ድጋሚ ጥያቄውን ባነሳለት ብዬ አሰብኩኝ ሁለት ነገሮችን ላንሳ ከዚህ ጋር በተያዘ አንደኛው እኔ ያላልኩት ነገር የተባለ ስለነበረ እርዳታ ቆልፉ ብሏል የሚል ነገር ነበረ መጀመሪያ በተቆርጣ በወጣች ቪዲዮ እሷ ነበረች እንደው በጣም የረበሸ ይሄኛው አረበሸኝ እዛ ጋ ግን የጥርስ በርስ ጦርነቶች ይህን ያህል መቶ የሚሆኑ ጥርስ በርስ ጦርነቶች ተደርገዋል ከዚህ በፊት በታሪክ እርስ ጦርነቶች የሚቆሙበት ሶስት መንገዶች አሉ አንደኛው አንድ ወገን ሲያሸንፍ አንድ ወገን ሲሸነፍ ይቆማል ሁለተኛው ለምሳሌ በቀዝቃዛው ጦርነት ጊዜ አሜሪካ የምትረዳው ሀይል ይኖራል ዩስስር ምትረዳው ሀይል ይኖራል አንደኛው ሲቆም እርዳታው ሲቆም ጦርነቱ ያቆማል ሁለተኛው መንገድ ሶስተኛ ያደርኩት እንደውም ያለበለዚያ በእርቅ ደግሞ ይቆማል እና ይሄ አንዱ ለምሳሌ አሜሪካ ወይም የስሴሳር ስታቆም እርዳታውን ይቆማል ሚለውን ፓርት ወስደው የትግራይ ጦርነት እንዲቆም እርዳታውን ቆልፉ ብለዋል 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 በጣም በጣም ግን በኋላ አስረዳሁኝ ኔ እሱን አላልኩኝም ትግራይ መቀሌ የህቴል ትማር ነበር መቀሌ ዩኒቨርሲቲ እና በችግሩ ጊዜ እዛ ነበረች እና በችግሩ ጊዜ እዛ ሆና በኋላ ይበቀሏቸው ይሆን ምናምን የሚል ፍርሀት ነበርን። እሷም ደግሞ እኔ ያጉቷ እንደሆንኩ ይታወቃል በኋላ መጣች ስትመጣ እንዴት ቆያቸው አልኳት የትግራይ እናቶች እንጀራ ጋግረው በእንጨት እነሱ ሳይበሉ እኛን አብልተውን በቃ በጭስ ምግብ አዘጋጅተ አብልተውን ነው የመጣ ነው ያለች ስለዚህ ነ እነሱ ላይ ማለት አልችልም ማንም ላይ አልልም እሱ ያላልኩት ነው ያላልኩት ስለነበር በጣም ተቀይም የነበረ በኋላ እንደው ምን ሆነ መሰለ ተክል ያንድ አሜሪካ ሄጂ የትግራይ ልጆች መጡና ይሄ የሚያረጉት የለም ስልክ ይዘው እንደዚህ የሚቀርጹት ስልክ እንዴ ዶክተር አሉና እንደዚህ ደገኑ ከዛ ይቻቸው ሳኩና ቆምኩኝ አንተ ዶክተር አብይን እየረዳ እናንተ ገዳዮች እናንተ ምናምን እያሉ መጮህ ጀመሩ ስብ ብዬ ቆምኩኝ ሲጨርሱ ጨርሳቸዋል አልኳቸው እነታከለው ማ እንደ እንደተደረጉት ነው ይሄንን ቪዲዮ ብትለቂው የትግራይ ህዝብ ይታዘብሻል አልኳት ምክንያቱም የቤተ ክርስቲያን አክሱም ጽዮን ነው ትግራይን ህዝብ እንዴት እንደመወደው ይታወቃል እና አኔን ሳይሆን የሚታዘቡት አንቺን ነው የሚታዘቡሽ አልኳት ከዛ አላወጡትም ሌላ ደግሞ የምታይ ሌላ እንዲሁ የትግራይ ልጅ ነበረችና አዋረች አንተ እንዲያርግል መስረዳዋት ከዛ እውነቱ ልንገርህ አለች እናውቃለን አለች ግን በዛ ሰዓት ምናለች ብሶታችንን የምናወጣባቸው ሰዎች እንፈልግ ነበራለች በዛ ተግባባን እንዳላረዝምብህ እንዳላረዝምብህ አሁን ደግሞ የሄድኩኝ ጊዜ አንድ ወዳጄ በጣም ጥሩ ሬስቶራንት አለ ይዤ ሄዳል አለኝ ከዛ ሄድን ስንሄድ እኔያች የቪዲዮ ኤክስፔሪንስ አለች ስንሄድ ባለቤቶቹ የትግራይ ሰዎች ናቸው ሙሉ ቤቱን የሞሉት የትግራይ ሰዎች ናቸው የተከፈተው ሙዚቃ ትግርኛ ነው አንተ ልጅ ዛሬ ጉድ አድርገኛል ላልኩኝ የበፊቱ ኤክስፔሪንስ ስላለኝ ዛሬ እንዴት እንደምንወጣ አልኩኝ እንኳን ክፉ ነገር ሊያደርጉብኝ ባለቤቷ መጣች ተጠመጠመችብኝ ፎቶ ተነሳች ምን በጣም አስተናግደውን በጣም ደስ ብሎን ህዝቡ ሌላ አክቲቪስቱ ሌላ ህዝቡ ሌላ ጋዜጠኛው ሌላ እና ያ ነው እቺ የፓርቲዋ ጉዳይ ግን አቋሜ ነበረች ነበረች እውነት ነው እንደዛ ሆኗል ግን ድል ከመጣ በኋላ ህዋትን በጣም የተች ሰው ማን ነው እስካሁን ድረስ እየተች ያለ ማን ነው ወንድሜ ነው በጣም ክሪቲሳይዝ የሚያደረጋቸው እነጌታቸውን አሁን የሚያጠለጥላቸው እሱ ነው ስለዚህ ወደኋላ አይቶ ምናልባት የተሳሳትኩት ነው የነበርኩ ዶክተር ወዳጅን ነበር ብሎ እኔ ያልኩት ምንድን ነው እዚ ጋር አቁማዳው እንደተቀየረ እዛ ጋ ማቁማዳው ቢቀየርና ለአዲሱ ወይን ጠጅ አዲስ አቁማዳ ቢዘጋጅ አዲስ የፓርቲ ሲስተም ቢዘረጋ ብያለሁ እኔ ቅርታ መጠየቅ ያለብኝ ቅርታ መጠየቅ ቅርቤ ነው ግን ይሄ በዛ ሰዓት እንዳማራጭ የቀረበ ነው እንዲህ ቢሆን ግን እርዳታውን ከልክሉና መብራቱ ምናምን ያዙና ከዘኛው ፖለቲካል ሲስተም እና ከዛ ልቀቁላቸው ግን አይደለም ሀሳቡ ቢለወጥስ ማለት ለትግራይ ህዝብ ህወሀት ብቻ ነው ያለው በቃ እነ ሌላ ምንም ኦልተርኔቲቭ የለውም የማለት ነበር በአንድ ነው በትግራይ አንድ አይን በሆነው በህወሀት ነው ሲደራደር የነበረው ይሄ ደግሞ ከአብይ ጎን እንደ መቆም ነው ምክንያቱም ህወሀትን ለማጥፋት እንደዘመተው ወታደር የዶክተር ወዳጀና ሀሳብስ ምንድን ነው ልዩነቱ በቃ እሱን አጥፉትና ይለቀቅላችኋል ከማለት የዶክተር አብይ ሀሳብ በዶክተር ወዳጅ ለመነገሩ ነው ነው የእሱ መከራከሪያ ነው ለውጡት ነው እኮ ፓርቲውን ለውጡት ለውጥ አርጉ ፓርቲው ስለ ሳይሆን ራሱ ፓርቲው አው ለው ራሱን ፓርቲውን እንደ አዲስ አቋም አዳድርጉት ነው ብልጽግና አርጉት ማለት ነው ግን እሄን ሁሉ ስለገር እኔ አሁን ቴዲ ላይ ቅሬታ ያለኝ ስም ላይ ቅሬታ ያለኝ በደንብ አልሰማቸው ምንም እኔ በሰዎች ኦፌንድ ዳልሆነ በቴዲ ደግሞ እንዳትመጣብኝ ወደዋለሁ በጣም እኔም ወደዋለሁ እዚሁ ነው ምን ጀምረው እንትኑን እኔም ወደዋለሁ ግን በነገራችን ላይ ለመሰለ በጣም ያነበበ ልጅ ነው በጣም ሻርፕ ነው ቅድም እንዳልኩ ነው የሆነ የሆነ ቦታ ቢያገኝና ይሄ ልጅ የሆነ ቢያገኝ እኔ አሁን የማቀው ስለ ትግራይ ስለ ኢትዮጵያ ሲያወራ ምናምን አይደለም የጣዕም ልኬት ነው ምናምን የሚል ሸገር ሬዲዮ ላይ ከጸርጸፍሬ ሰባት ጋር ፕሮግራም ነበረው። ጎመን በጤና የሚል የፀሐይ የዮሐንስን ዘፈን ጎመን በጤና እንዴት ሰው ይባላል ፍቅረኛህን ጎመን በጤና ካልካት እያሳነስካት ነው ጎመን በጤና ነው ዘፈኑ እንዴት የምትወዳትን አብልጬ ኖር ያለው የምትላትን ጎመን በጤና ውድ የሚባል ጮማ ናፍቆ ጎመን በጤና ብበላ ይሻለኛል አሳንሶት ከጮማ የሚተነትንበት መንገድ አይነስውር ነው የሚያይበት መንገድ ግን ሌላ ነው እንደገና ደግሞ አሁን ገብቶ ፖለቲካውን ያኔ በነበረው የለ አንዳንድ ሰው በየገቡበት ሁሉ ብቃታቸውን ካሳዩ የማንበብ ውጤት ነው ማለት ነው የመምረጡን ለነሱ ትተን ደግሞ ሲጀመር ቴዲ እንደምታውቀው አሁን ዶክተር አብይ አህመድን በያገኘው አጋጣሚ በቃ እሱ ላይ ነው ትንታኔው እኔ እንደ አንድ በጣም እንደሚወደው እንደሚያደንቀው ሰው ምከራው ብትለኝ አይነ ስውር ከመሬው ጋር ተጣልቶ ገደል ነው የሚገባው መክረው እንዲው በቀልድ በቀልድ አድርጌ ግን ቴዲን አደንቀዋለሁ በህይወቴም ብዙ የተጠቀምኩባቸው ነገሮች አሉ ወደ ስራህ የሁሉን ትችላለህ ስልጠናችሁ ላይ የማይቻል ነገር ሲየለም ወይ ሁሉን ትችላለህስ ሄዶ ሄዶ ምንድን ነው የሚሆነው የሚል ጥያቄ ይዣለሁ እችን ያዝልኝና ዲያቀውን መምህር ሄኖ ካይል የጻፋትን ጽሁፍ አክየልህ ከዛ ወደ ጥያቄ ወደ አንተ ሀሳብ ትመጣለን ሁሉን እችላለሁ አይባልም ነው እሱ ይለው ሁሉን እችላለሁ ከሚለው በፊት አንድ ቃል አስገቡ ይላል እግዚአብሔር ከፈቀደ ቢፈቅድና ብንኖር ነው የአይቆ መልክት እንደዛ ብንኖር ብላችሁ አስቀድም የሆነ የአንድን ሰውም ገጠመኝ አካቷል ክርስቲያን ሁሉን እችላለሁ ይላል ወይ አወ ይላል ግን ከፊቱ የሚቀር ሀረጋለ ይላል ሀይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ፊልጵስዩስ ብሎ አስቀምጧል ይሄ ሰፋ ስላለ ግን አሳጥሬ ነው ማነበው የተፈጥሮ ጸጋህን እወቅ በሚል በጎ መነሻ የተጀመረው እኔ ካልኩ ነኝ የሚለው መፈክር አሁን ላይ ምድርን እየበጠበጠ ይገኛል ሰዎች ውብ ነኝ ጎበዝ ነኝ ደፋር ነኝ ብለው ራሳቸውን በኃይል እንዲሞሉና አቅማቸውን እንዲረዱ ማድረጉ ባልከፋ ነበረ መጽሐፍ ቅዱስ ላይም ጥቁር ነኝ ግን ውብ ነኝ ድሆች ስንሆን ሌሎችን ባለጸጎች እናደርጋለን እንገፋለን እንጂ አንወድቅም እንጨነቃለን እንጂ ተስፋን ቆርጥም የሚሉ ሰው ከድካሙ ውስጥ ኃይሉን እንዲያይ የሚያደርጉ በጎ ቃላት አሉ ይላል ውብ ነኝ ደፋር ነኝ ጀግና ነኝ የሚሉት ግን ገደብ አልፎ ወንዱ ሴት ነኝ ሴቷ ወንድ ነኝ እስከ ማለት የደረሰ አይደንቲፋይ አዝ ውመን የሚሉ ጎረምሰዎች አይደንቲፋይ አዝ ኤ ማን የሚሉ ልጃገረዶች ተነሱ አልፎ ተርፎ ትዳር ለምን ብለው የሰው ልጅ ህልውናን የሚያስቀጥለውን የቤተሰብ ተቋም ገደል ሊከቱ መረ ጀመሩ ይላል ብዙ ነው ጽሁፉ ግሩም ነው በጣም ጥሩ ነው የጻፈው በጣም ጥሩ ነው የእናንተን ሀሳብ ተቃርኖ ነው ትልቁ ተቃርኖ ግን ዳጊ ሾው ላይ ከአንድ የሙለቴ ደግሞ አይቸዋለሁ መምር ሄኖክ ዲያቆን ሄኖክ ሀይሌ እመጣበታለሁ በሰፊው ለምን እንደሄደ ምጠይቀዋለሁ ግን እኔም ደግሞ የምጠየቀው በእኔ አስተምህሮ ነው አሁን ይሄ አስተምህሮ የኔ አስተምህሮ አይደለም ግን ተጋርተህ አብረህ ጠረጴዛ ተጋርተል ግን አሁን እኛ የምናስተምረው እኮ ይህን አደለም አሁን ባለቤት ከሆኑ ሰዎች ጋር ቁመሃል ማለት ነው እኛ እዚህ አሁን ትምህርቱ ሞጁሎች አሉት ሞጁሎቹ የሚተሩት ካራክተር ላይ ነው ወጣቶቹ ቅድም ባልኩ ካራክተራቸው ላይ ስብእናቸው ላይ ለመስራት ነው እንጂ አሁን ይሄ ለምሳሌ ሴክሬት የሚባል መጽሐፍ አሁን ሰሞኑን በጣም እየተወራበት ነው አደለም ሴክሬት የሚባለው መጽሐፍ እንዳዲስ እንዳዲስ እየተወራ በ2006 ነው የተጻፈው በ2006 ሲጻፍ ነው ያንብቢዋለሁ ተነጋግረንበታል አሰላስየዋለሁ ኢቫሉዌት አድርጌዋለሁ የሴክሬት ላይ ያለው አስተምህሮ ሎፍ አትራክሽን ነው የሚባለው እና ይሄድ የአእምሮህን ቫይብሬሽን አስተካከል ከዩኒቨርስ ጋር እንትኑን አስተካከል ቫይብሬሽንን አስተካከል ከዛ የፈለግከውን ነገር አትራክት ማድረግ ትችላለህ ዩኒቨርስ ይሰጠሃል ነው የሚለው እዲህ የዚህ ትምህርት ተከታይ አይደለሁ አይደለሁም ምክንያቱም ዩኒቨርስ እኔ አምስት ሰንቲም አይሰጠኝም እግዚአብሔር ነው የሚሰጠኝ እግዚአብሔር ለምነዋለሁ እግዚአብሔር ይሰጠኛል ጠይቀዋለሁ ይሰጠኛል እንጂ ዩኒቨርስ ይሰጣሃል የሚለውን አስተምሮን የተከታይ አደለሁም። አሁን ይህን አስተምሬ ቢሆን ሚዲያ ላይ ተናግሬ ያውቃለሁ ይህንን ከፍቅር ጋር ስንሰራ እኔ ዩኒቨርስ ይሰጠናል ብዬ አላምንም አንድ ሁለተኛ እነሱ ፓወር ኦፍ አትራክሽን ያሉትን መንፈሳዊ እምነት የሚባለውን ነው ወስደው የለወጡት ጸሎቱን ነው ነው የለወጡት ወደዛ ዩኒቨርስን በእግዚአብሔር ፋንታ ዩኒቨርስን ተክተዋል ሀሳቦች ከመጽሐፍ ቅዱስ ወስደዋል የወሰዱትን ሀሳቦች ግን ዲስቶርት አድርገውታል ስለዚህ አሁን ሴክሬት ስለ ሴክሬት አሁን መምህራን ከፕሮቴስታንትም ከኦርቶዶክስ ምናም ሲናገሩ ሰማለሁ እኔ አልደነግጥም ምክንያቱም እኔ ሴክሬት አስተምሮ ተከታይ አይደለሁም። ያንንም አስተምሮ አልቀበልም እኔ እግዚአብሔር አለ እግዚአብሔር እለምነዋለው ልጁ ነኝ ይሰጠኛል ብዬ ነው አንድ ይሄ ነው ከዛ ፖዚቲቭ ቲንኪንግ አለ ፖዚቲቭ ይሄ አዎንታዊ አስተሳሰብ የሚባለው ነው አዎንታዊ አስተሳሰብም ብዙ አሁን ዲስከሽን ላይ ሲቀርብ አይቻለሁ እኔ የማውቀው ፖዚቲቭ ቲንኪንግ እና ሞቲቬሽናል የሚሉት ፖዚቲቭ ቲንኪንግ አለ ፖዚቲቭ ቲንኪንግ ሳይንቲፊክ በሆነው በሳይኮሎጂ አውቀዋለሁ የፖዚቲቭ ቲንኪንግ ፓተርን ሳሉ የኔጌቲቭ ቲንኪንግ ፓተርን ሳሉ አሁን ለአሳ ሌክቸር ሰጥቼበታለሁ እና ሳይንቲፊክ በሆነው አምናለሁ ግን ዝብ ብሎ ደሞ ቅድም እንዳልከው ሰዎች ሲገደሉ ምናምን ዝብል ፖዚቲቭ ዮ የሚል አመለካከት የለኝም ስለዚህ እኔ የሴክሬት አስተምሄሮ ተከታይ ስላልሆንኩኝ ለዛ ዲፌንስ ማድርጌ መመለሳ ይሄን ነው ምልህ የተለያዩ ሰዎች የተለያዩ አስተማሪዎች የተለያየ ሰው ላይ ሊያደረጉ መነሻቸው ሰዎች ሊሆኑ ይችላሉ ለምሳሌ ዶክተር ማይልስ ሞንድሮን በጣም ያደንቅ አስተማሪ ይኖራል ሶክራተስን የሚያደንቅ አስተማሪ ይኖራል ሌሎች ደግሞ አሁን በቅርብ ዘመን የተነሱትን አስተማሪዎች መነሻ የሚያደርጉ ይኖራሉ እኔ አንድ አስተማሪ አለ በጣም የማደንቀው በጣም የምከተለው ቃል በቃል የተናገረውን ተግባራዊ ላድረግ የምሞክረው አንድም አቃቄር ርማወርድ የማላወጣለት አንድ አስተማሪ አለ እሱም አንድ ነው ክርስቶስ ነው የድንግል ማርያም ልጅ ነው ቃል በቃል ነው መወስደ ስለዚህ እኔ የምመካበት መምህር ሄጅ ሄጂ የምደበቅበት መምህር ከሌ እንዲ ብሎ ከ አልወድም እንደውም ማለት ክርስቶስ ግን እላለሁ የድንግል ማርያም ልጅ ኢየሱስ ክርስቶስ እሱ ለእኔም ጌታዬ ነው መምህሬ ነው አስተማሪ ነው ካስተማርኩኝ ትምህርቴ ውስጥ የተደባለቀ ትምህርት ካለ የእሱ አስተምህሮ ነው ያለው በትህትና ምን አለሁ አሁን ለምሳሌ ሁሉን እንችላለን ይባላል ማይቻል አስተምሮ አይደለም እሱ እኔ በእግዚአብሔር ፊት ቆሚ እኔ ምንም አልችልም ነው ለው ለሱ ያለ እኔ ምንም ማድረግ አትችሉም ነው ያለው አሁን ክርስቶስን የምትከተል ከሆነ ጭራሽ ሁሉን እችላለሁ ልትል ሳይሆን ያለ እኔ ምንም ማድረግ አትችሉም ነው ያለው እኔ የምከተለው ሄደን ነው መሰረተ ይሄ ነው ያላንተ መናገርም አልችልም ማስተማርም አልችልም መኖርም አልችልም ያለንተ በሱ ፊት ቆም የምናገረው ነው ብለ ሀቭ ናንግ እንደዛ ነው የምለው በእግዚአብሔር ፊት ይሄ አሁን መንፈሳዊ መረዳት ነው ግን ምን ይላል ደግሞ ቅድም ሄኖክ እንዳለው ዲያቆን ሄኖክ እንዳለው ሁሉም በሚያስችለኝ በክርስቶስ ሁሉን እችላለሁ ይላል ይሄ የምታልፍበትንም መንገድ መከራውንም ምንንም ያካትትን ያስችላል በመንፈሳዊ ላይ ይሄን አይና እግዚአብሔር ከፈቀደ ግን ቅድም እንዳለው እሱ እግዚአብሔር ከፈቀደ ግን ምንም ለሱ ምክንያቱም ለእግዚአብሔር የሚሳነው ነገር አለን ይላል አይደል ኤልሻዳይ ነው ዮ መጨረሻ ላይ ምን አለ ሁሉን ካየ በኋላ ሁሉን ሁሉ ታደርግ ዘንድ ቻይ እንደሆንክ ሀሳብ ይከለከል ዘንድ ከቶ እንደማይቻል አወቅኳል ሁሉን ታደርግ ዘንድ ቻይ እንደሆንክ ሀሳብህም ይከለከል ዘንድ ከቶ እንደማይቻል ኦልማይቲ ነው የፈለገውን ነገር ማድረግ ይችላል ስለዚህ እኔን አንስቶኝ እሱ የፈለገውን ነገር ማድረግ ይችላል እንጂ እኔ ሁሉን ነገር አልችልም ይሄ መንፈሳ ነው ወደ ሳይኮሎጂው ልምጣል ሳይኮሎጂው ላይ በፊት ሰዎች በጣም ጥሩ ጭንቅላት አላቸው ኢንተሊጀንት ናቸው የሚባለው ማትስ ጎበዝ ከሆኑ ነው ከዛ ግን ጋርድነር የሚባል ሳይንቲስት መጣ እና አይ ማቴማቲካል ኢንተሊጀንስ እኮ አንድ ነው ሌሎች እኮ አሉ ብሎ አስረዳ ምን ብሎ አስረዳ ማቲማቲካል ኢንተሊጀንስ አለ ሂሳብ ላይ ጎበዝ የሆኑ ልጆች አሉ ሊንግስቲክ ኢንተሊጀንስ አለ ቋንቋ ላይ ጎበዝ አሁን ማቲማቲክስ የሚችሉት ጎበዝ ናቸው እዛ ላይ ግን ደግሞ ማትስ የማይችሉ ቋንቋ አምስት ቋንቋ የሚናገረዋሉ በጣም በቀላሉ ቋንቋ የሚማረዋሉ አሉ ሊንግስቲክ ኢንተሊጀንስ ይባላል ከዛ በወድሊክ ካይነቲክ ኢንተሊጀንስ አለ ቦድሊ ካይነቲክ አእምሮንና አካልን የማቀናጀት ችሎታ ነው የነቀነኒሳ ችሎታ ነው ዝም ብሎ ስለ ሮጥ አደለ የሚያሸንፈው አእምሮና በወዲሁን ማቀናጀት ስላልቻለ ነው ይሄ ደግሞ አለ ከዛ ኢንትራፐርሰናል ኢንተሊጀንስ አለ ውስጥን የመረዳት አቅም ነው ኢንተርፐርሰናል ኢንተሊጀንስ አለ ያንተ አሁን በጣም ሀይ ነው ከሰው ጋር ቁጭ ብለህ መግባባት እንዲህ አይነት ኮንቨርሴሽን የማድረግ ችሎታ ነው እነዚህ ሁሉ አሉ ብሎ ስምንት አይነት የኢንተሊጀንስ አይነት አስቀመጠ አሁን እኔ ስምንቱም ላይ ጎበዝ ለሆን አልችልም ለምሳሌ መሮጥ አልችልም መደነስ አልችልም አምርብኝም እንደ በመወክረው እንኳን ስለዚህ የእኔ ቦድሊክ አይነቲክ ኢንቴሊጀንስ ሎ ነው ማቴማቲካል ኢንቴሊጀንስ ሀይ ነው ሊንግዊስቲኩ ሀይ ነው አንድ አራቱን ከፍ ያለ ስ ኢንትራፐርሰናል ኢንተርፐርሰናል ናራሊስቲክም አለ አንዱ ናራሊስቲክ ነው አካባቢን የመንከባከብ ችሎታ አትክልቶችን መንከባከብ ዙሪያን መንከባከብ እሱ ደግሞ እውቀት ናራሊስቲክ ይባላል ስምንት አይነት ኢንቴሊጀንስ ነው ያለው አሁን እኔ ሁሉንም እችላለሁ ካልኩኝ ከሳይንስም ጋር ገጫለሁ ሳይንስም አይልም እንደዛ ግን በሞቲቬሽን እንደዛ የሚሉ ሰዎች አሉ ባለም ዙሪያ አሉ ሁሉም ያቅት የለም ትችላለ ብቅ አድርገው ምናምን እኔ በጣም ብዙ ነገር አለ አልሞክረውም ጭራሽ በተሰጠኝ ግን እግዚአብሔር በሰጠኝ ስጦታ ግን ያንን አዳብሬ አሳድጌ ያንን እዛ ላይ ግን ኢፌክቲቭ ለመሆን ሞክራለሁ ስለዚህ ሴክሬት ይነሳል ልክ አሁን የተጻፈ ነው የሚመሰሉ ሴክሬት አሁን በዚህ ክረምት ያየሁት ሴክሬት አሁን የወጣ ዲያብል ባን ነው ሉሲፈር ደግሞ ሰሞኑን የወደቀ ነው የሚመስለው ሰሞን ቦሌ አካባቢ ድንገት የወደቀ ነው የሚመስለው ራሱ ሉሲፈር ስናው ዲስካሽናችን ያለውን ዲስካሽን ሳይ እንዴ ሉሲፈር እኮ ቆይቷል ሉሲፈር አዲስ ነገር እኮ አይደለም ማለት አዲስ ነገር አይደለም ስለ ሉሲፈር ሳይጣን ነው ምንም ጥያቄ የለውም እኮ ይሄ የጨለማ ሀይል ነው ምንም ጥያቄ ውይይት አያስፈልገው ትላለህ እና የሴክሬት የሉሲፈር ውይይት በጣም እያስገረመ ነው የቆየሁት ልልህ ነው እና ይህም ከተነሳ ይቀር ሉሲፈር አጭር ነገር ለማለት ህዝቅኤል 28 ላይ አለልህ ዝቅኤል 28 ላይ ስለሱ ይናገራል በክብር በነበረበት ሰዓት ወርቅ ልብስህ ነበረ ሪያስጴድ መረገድ ነበር ምትለብሰው አንተ ልትጋርድ የተቀባ ኪሩብ ነበር ኪለዋል ምን ማለት መሰለ እግዚአብሔር ፊት የሚቀርበውን አምልኮ የሚመራው ሉሲፈር ነበር እና የሙዚቃ ስራ ያንተ ነበረ አለባበስህ እንዲነበር ክብርህ እንዲነበር ውበትህ እንዲነበረ በዛ ሰዓት እውነት ነው የንጋት ኮኮብ ነው ሉሲፈር እና በእግዚአብሔር ፊት ቀድሞ የሚቆም ሌሎችን መላእክቶችን ለአምልኮ የሚያነሳሳ እግዚአብሔር እንዲመለክ የሚያደርግ በጣም ውብ መላእክ ነበር ከዛስ የእግዚአብሔርን ቦታ ተመኘ የእግዚአብሔርን ቦታ ሲመኝ በክብሩ እግዚአብሔር ሁሉን ነገር ይሰጠህና ክብሩን እንድትነካ አይፈቅድም በክብሩ ቀልድ ልጅት በመለኮቱ ጎልማሳ አይችልም አይታገስ ይሄ ግሉ ሲፈር እንደዛ መወደዱን ውበቱን የለበሰውን መረገድ ያስጴ ዳይመንድ የለበሰውን ውርቅ የሙዚቃ ስራውን ሊጋርድ የተቀባ ኪሩም መሆኑን አየና እኔ ለምን አልመለክም አለ የእግዚአብሔርን ቦታ ፈለገ ከዛ አነሳና ጣለው ከዘመናት በፊት ሉሲፈር ተጣል ሉሲፈር ሲጣል ሂዝ ኖ ሞር ሉሲፈር አሁን ሰይጣን ነው ዲያብሎስ ነው የተጣሉ ዘንዶ ነው እነ ሚካኤል የተዋጉትና ያሸነፉትና የጣሉት ነው የጨለም አለም ገዢ ነው አትዘምርለትም አትገጥምለትም አትልለትም አሉ የገጠሙለት አሉ በሰሞኑ ግጥሙን ያነበቡ ናቸው የጻፉ ናቸው ግጥሙ በእውቀቱ ስዩም የተጻፈ ነው ግን ደግሞ ለሉሲፈር የተጻፈ መስሏቸው የገጠሙለት አሉ በኋላ ሲገባቸው ለማስተባበል መጥተዋል የአጥቢያ ኮኮብ የሚለው ትርጉም ነው እሱ አውቆ ነው ገጣሚው የቃላት ድርደራውን ይችላል ነገር ማጣመም ያቀበታል ሉሲፈር ያለው አውቆ ነው አውቆ ነው እሱ አውቆ ነው የጻፈው እንትኑ ደግሞ አንባቢው ደግሞ በተለይ ገጣሚዋ ልጅ ይህን ግጥሙን ያነበበች ልጅ ለአባቷ አይደለም አባቴ ነው ትላለች ግን ለሉሲፈር ነው እሺ እኔ በእውነቱ አላውቅም ይሄንን በእውቀቱም በጣም ብዙ ሰው የሚወደው በእውቀቱ ስዩም ነው አደለም በእውቀቱ ስዩም የተሾመ ሰው ነው አደለም በጣም ታዋቂ ጽሁፍየስነ ጽሁፍ ሰው እንደሆነ አውቃለሁ ግን ምንድን ነው ኤቲስት ስትሆን ቲንክ ኤቲስት ነው አደለም ኤቲስት ስትሆን ኤቲስት ለመሆንም ኤቲክስ አለሁ ኤቲስትም ስትሆን ኤቲክስ አለሁ ምንድነ የቴክሱ ቴስትነትም እምነት ነው ይባላልእምነትእግዚአብሔር አንደኛ አንተ እግዚአብሔር የለም ካልክ ሃይማኖቶች ውስጥ ገብተህ ትዘባርቅ ሃይማኖቶችን ለማንቋሻሽ አትሞክርም በቃ አንተ የለም ብልሃል አደልኝ በቃ የለም ብልሃል ከዛ ደግሞ እግዚአብሔር የለም ካልክ መላእክትም የሉም ሰይጣንም የለም እና የሆነ ውዳሴ ምናምን ደግሞ አታቀርብም ለዛኛው ሀይል እንጂ በጣም የተከበረ ጸሐፊ እንደሆነ አውቃለሁ እኔ ብዙ አላነበብኩኝ ኤቲስት ሲኮን የራሱ የሚፈራው አምላክ ከሌለው ሌሎችም የሚፈሩት አምላክ አለ ብሎ አያምንም ሰይጣንንም ሚካኤልንም በኩል አይን ያያል ምክንያቱም ገለልተኛ ነኝ የማለት አባዜ ነገር ይመጣል ለዛ ነው የሰይጣንንም ለሚያምኑበት ኮ ሰይጣንም ሃይማኖት ነው ወደ ማለት ይመጣል ምክንያቱም እሱ የለበትም ለማንኛውም እሺ የሉሲፈርንም የተወሰነ ብልሄኛል ቀጥዬ ወደ አንተ ልመጣ ነው አሁን የሃይማኖት አረዳድህን ማወቅ ፈልግ ያለሁ አንተ ለረጅም ጊዜ የፕሮቴስታንት ቀደም ሲል መግቢያ እንዳልኩት በመጽሐፍ ቅዱስ ህይወትህም አድርግ ለእኔ በተወሰነ የዚህኛውን ጉባኤ ውሳኔ ይቀበላለሁ የዛኛውን አልቀበልም የሚለው ለአንተ ትችልህ እኔ ራሱን አንድ ሲኖዶስ ያደረገ ጉባኤ ያደረገ የዚህኛውን ጉባኤ ይቀበላለሁ የዚኛው ጉባኤ አልቀበልም ቢል አይገርመኝም ምክንያቱም ጉባኤው ራሱ የሚመራው ከሌ በሚባል መንፈስ ቅዱስ እከሌ በሚባል ነው ይላሉ አንተ ብቻህን ጉባኤ ሆነህ ብቻህን የመንፈስ ቅዱስ ማደሪያ ነህ አቃለሁ ብቻህን ጉባኤ ሆነ ግን ሌሎች ጉባኤዎችን ስትቃወም የዜና ልቀወም አልቀበልም ስትል ሰማሃለሁ እሱን በሰፊው መጣበታለሁ ብዙ ቦታ ስላየው ግን እንደ ሃይማኖት መምህርነትህ እንደ ስነ መለኮት ተመራማሪነትህ ደግሞ በብዙ ህይወትህ መጽሐፍ ቅዱስ ከንደበትህም እግዚአብሔር እንደማይጠፋ ሰው ሃይማኖት ለዚህ አለም ምን አመጣ ምን ለወጠ ብለህ ነው የምታምነው ያለወጠውም ካለ ንገረኝ ሃይማኖት የኔን አቋም ጠይቀለሁ ብለኛል በኋላ አስረዳለሁ ግን ሃይማኖት እኔ በጣም አስፈላጊ ነው ብዬ ነው እኛ ሀገር እኮ ሃይማኖት ኖሮ እንደዚህ ሆንን ፈረሃ እግዚአብሔር ባይኖረን ሃይማኖት ባይኖረን ደግሞ እንዴት ነበር ምን ሆነው ብዬ አስባለሁ ሃይማኖት ይዞናል የሰው ልጆችን የያዘን ሃይማኖት ነው እስልምናን ከተመለከት ኢስላም ማለት ራሱ ሰብሚሽን ማለት ነው መገዛት ነው ስለዚህ ለአላህ ትገዛለህ ማለት ነው እና የሚገዛ ህዝብ ነው የምታገኘው ለሱ ካልተገዛ ችግር እንደሚገጥመው የሚያስብ ህዝብ ነው የምታገኘው በክርስትና ደግሞ እግዚአብሔርን የሚወድድ እግዚአብሔር ፈቃዱን አድርጎ በእግዚአብሔር ተባርኮ ለመኖር ቃሉን ለመጠበቅ የሚሞክር ህዝብ ነው የምታገኘው በትክክል ብን ተገብረው ኖሮ በትክክል ብናስተምረው ኖሮ እንደ ሃይማኖት የሚጠቅም የለም ለእኔ የሃይማኖት ዋነኛ ነገር ነው መንፈሳዊ ህይወቴ ዋነኛ ነገር ነው አሁን ቅድም በእውቀቱን ስናነሳ በጣም ብሪሊየንት የሆነ ጸሐፊ ስለሆነ እንዲት አሁን ባገኘሁት ሁሉ እንዲት ያለ እግዚአብሔር መኖር ቻለ ማወቅ ፈልጋለሁ ምክንያቱም በጣም የሚወደድ ራሱን በተለያየ መንገድ የገለጠ ህያው የሆነ አምላክ ነው እና ያለሱ እንዴት ይኖራል እና አለ ብዬ ደስ ይለኛል ሃይማኖት ያስፈልጋል ዶግማው ቀኖናው ስርአቱ ፈረሃ እግዚአብሔሩ የተባልነውን ሁሉ ብናደርግ ኖሮ ነቢዩ ማመድን ብለዋል ይባላል ቆይቶ ቅድም መግቢያ ላአንተ እንዳልከ ቆይቶ ስለመጣ ፒፕል ኦፍ ቡክ ነው የሚሏቸው ክርስቲያኖችና አይሁዶችን እነዚህ ፒፕል ኦፍ ቡክ የመጽሐፉ ሰዎች የተጻፈው ቢጠብቁ ኖሮ በጣም በጣም የተለየ ነገር ይሆን ነበር ብለው ያውቃሉ ክርስትናውን በትክክል ስላልተገበር ነው እስልምናውን በትክክል ስላልተገበር ነው ነው እንጂ የተሰጠንን ሃይማኖታዊ ትምህርት ብንኖረው ኖሮ በጣም የበለጠ ነገር ይሆን ነበር ግን አሁንም አሁንም የሃይማኖትን ኔ ጠቃሚነት እጅግ በጣም ጠቃሚነት ነው ማመ መጣ ነው ጥያቄው አትሊስት አሁን ገብተን መውጣታችን እኮ በሃይማኖት ነው በፖሊስ አይደለም አሁን ስ ያለችዋን ያህል እንኳን እኮ ያለቸው በፈረሃ እግዚአብሔር ነው እዚህ ጋር ተርቦ ርቦት ጎረቤት የሚበላው አቶ የሚጠጣው አቶ ልጆቹ ተርበው እዚኛው ግቢ ትልቅ ግቢ ሶስ በግታርዶ ድግስ ተደግሶ ኬኩ መጥቶ በውስኪ ሲራጩ ያገኘውን ቂጣ በልቶ ልጆቹን ይዞ የሚተኛው እኮ እግዚአብሔርን ስለሚፈራ ነው አይደለም አሁን ግቢ እየዘለለ ሰው እየዘረፈ ነው እንዲ ድሃው ሀብታሆኑ እየዘረፈ ነው አይደለም። ይሄንን እንኳን የያዘልን ነገር ሃይማኖት ነው እንጂ ፖሊስ አይደለም ወታደር አይደለም የተራበው ተርቦ የአንተ ካልኪሁን ብሎ ማደር የቻለው ኩፈራ እግዚአብሔር ስላለው ነው እንደዛ ነው ያመጣው የመውጣት መግባታችን ውጤትም ሃይማኖት ነው ሃይማኖት ነው በዋናነት እንጂ የዚህ የተቋቋመው ግብረ ኃይል የኮማንድ ፖስቱም አይደለም የዚህ የምድራዊ ንጉስ አዛዥና ናዛዥነት አይደለም ነው አይደለም ውየታለ የታለ አሁን እኮ በእሱ አይን እኮ ካየኸው ወተህ መግባትህ እኮ የሚረጋገጥ እኮ አይደለም አሁን እኮ የደረስንበት ነገር ያዝልሃል እኔ አለሁ አሁን ሶፊ አሜሪካ ልኖር ልጆችን ንዛላ ላሳድግ ስትል ያልተከራከርኳት ስለዛልኩኝ ነው ደከመኝ ነው ይሄው ብለ የምታሳያት ነገር የለም የምትመካበት ስርዓት ምድራዊ ሰላም አስከባሪ መውጣት መግባታችን ያንተ እንደው ምንድን ነው የምታግዘኝ አለው አሉ አንድ በጣም አንድ ጓደኛው ተቸግሮ ምንም ማድረግ እንደማይችል ሲያቅ አይ ላግዝ የምችለው በጸሎት ነው በእኔ አቅም ላደርግልህ የምችለው ይሄን ነገር ነው እና ተስፋ የመቁረጥ ወይ ደግሞ በጣም በፈጣሪ የማመን ነገር ነው አደለ በጸሎት ማለት እና አንተ እዚህ ያለው ስትለኝ ገብቶኛል ማለት ይሄ ነው ዴስት ምንድን ነው ዴስት ዴስቶቹ ነው ስለተባለ ቅድም ቅድም ያልኩ ነው አንም የሚመጣው ዴስት ማለት ላስረዳ ይውላል አይንክ እኔ ያስተማርኩት ይህንን ይህንን የጻፈው ሰውዬ ከኔ የሰማው ይመስለኛል ነገር እየው ለኔው ላይ ያጣመጣው እንጂ ምክንያቱም እነዚህ ነገሮች በስፋት ያስተማርኩት ነ ሚዲያ ላይ ቴይዝም አለ እነዚህ ወልድ ቪው ናቸው ንጽረተ አለም ነው የሚባሉት አንድ ቴይዝም አለ ሁለት ኤቲዝም አለ ሶስት ደይዝም አለ አራት ፓንቴይዝም አለ ከዛ ፓንቴይዝም የሚባላል ቴይዝም ምንድን ነው እግዚአብሔር አለ እሱ ምጡቅ ነው ግን ደግሞ እኛገር አለ ትራንሰንደንት ነው ምጡቅ ነው ግን ደግሞ ኢማንንት ነው የዚህ መድሬት መንቀጥቀጥ ናምን አያውከውም ምጡቅ ስለሆነ ትራንሰንደንት ስለሆነ ግን ደግሞ በእኔና በአንተ መካከል አለ እዚ አለ ይሄ ቴይዝም ነው አንድ አመለካከት ነው ሁለተኛው ኤቲዝም ነው ኤቲዝም የለም ነው በቃ ፈጣሪ የለም ብለው የሚያምኑ ሰዎች ናቸው ይህ አመለካከት ነው ስለዚህ በኢቮሉሽን ነው ሁሉም ነገር የሆነው ሌላ ነገር የለም ፈጣሪ አጠብቅ የለም ብሎ የሚያስተምር ነው ከዚ ዴይዝም አለ ዴይዝም ምንድ ነው የሚለው እግዚአብሔር አለ ፈጣሪ አለ ግን ፈጠረና ሁሉንም ነገር ፈጠረ አስተካከልና ወጣ በፊዚክስ ህግ በኬሚስትሪ ህግ ምድር እንድትደራድር ትቷት ወጣ ፈጥሯል እሱ አለ ግን አያገባው በቃ እዚህ ምድር ላይ የሚሆነው በፊዚክስ በኬሚስትሪ በምና በተፈጥሮ ወግ ነው እንጂሱ ጸሎት መስማት በወድቀ ብትንፈራፈር ብትጮ የሚሰማ የለም የለም የሚሰማ ፈጣሪ የለም ሰምቶ የሚመልስ የለም ዴይዝም ይሄ ነው ፓንቴይዝም ደግሞ እግዚአብሔር ሳይሆን ያለው ዩኒቨርስ ራሱ አምላክ ነው በቃ ዩኒቨርስ አሁን ዩኒቨርስ ይሰጠናል ሲሉ በ እንደ አምላክም ነው ሰጪ ነው ዩኒቨርስ ቅድም አልቀበለው ያልኩ ማለት ነው ስለዚህ ዩኒቨርስ ሰጠናል ሲሉ ዩኒቨርስ ራሱ አምላክ ነው የሚል ነው ሌላ ፓንንቴይዝም ደግሞ የሚባለው አለፈጣሪ ዩኒቨርስ ቦዲው ነው ዩኒቨርስ አምላክ አይደለም ግን ቦዲዩ ነው የሚል ተለያየ አመለካከት አለ አሁን ምንድነው ዴስቶች የሚል ጽሁፍ አያ እና አልኩኝ ማለት በዴዝማምን እግዚአብሔር አያገባውም ከዛ ፈጥሮ ትቶታል እኔ በጣም ነው የምጸልዩ ማለት የጸሎት ህይወቴ ተክላይ ተክለሃይማኖት አሁን እንግዲህ ግድ አንዳንድ ቦታ ላይ ስለ ራስ መናገር አለብ እኔ ኮ ዴሊ ዲስፕሊን አለ የጸሎት እግዚአብሔርን አመልካለሁ በእግዚአብሔር ሰግዳለሁ ጭፈራውን አልወደውም በግሌ ግን ቢሮ ቤሁን እኔ ኦርቶዶክስ ኦርቶዶክሳውያን ሲጸልዩ ጓደኞችም ስላሉ ጸሎታቸውን አቀዋለሁ አባታችን ሆይ በሰማያት የምትኖር ሰላም ለኪ ዘንዘግን ለኪ እናቱን ልጇን መላእክቱን ጻቃን ሰማታት አለ የተጻፈ ጸሎት አለ ያንተ ጸሎት ምን አይነት ጸሎት ነው የተጻፉ ጸሎቶች አሉ ግን ደግሞ ራስ አሁን ወደ ጸሎት ከመጣ የነሳ ጸሎት አለ ሪፔንተንስ ይባላል ሁሉም ጋር አለ ስለልየ ነው ነው ጸሎት አለ እኔ ሰውል አሁን እንኳን ካንተ ጋር ሳወራ ይዘራው ስህተት ካለ ማስታውሰውም ካለ ወይ ደሞ ሳላውቅ ተፋውት ካለ በኋላ ሲጸል ይቅርታ ጠይቃሉ እግዚአብሔር ሆይ በድይህ ቢሆን ተሳስቼ ቢሆን መንፈስን አሳዝኜ ቢሆን የሰዎችን ስም ያላግባብ አንስቼ ቢሆን ቅድም ስጠነቀቅ አይተል ያላግባብ አንስቼ ከሆነ ግን ይቀርበልኝ የንስሐ ጸሎት ነው ከዛ ታንክስ ጊቪንግ ደግሞ አለ የምስጋና ጸሎት ነው ይህን አርገህልኛል ጤና ሰተኛል ልጆቼ ሰላም ናቸው የዘላለም ሰተኛል ብለህ ደግሞ የምትጸልየው ደግሞ ጸሎት አለ ከዛ ደግሞ የፔቲሽን ይባላል ምትጠይቀው ደግሞ ይሄን ደሞ ብታረግልኝ እንዲ ደሞ ብታረግልኝ እንዲ ደሞ ብታሰጠኝ የምትለዋል አራተኛ አለ ኢንተርሴሽን ደግሞ እኔ ለአንተ የምጸልየው ነው አንተ ለእኔ የምትጸልየው ነው ይሄ ደግሞ ኢንተርሴሽን እነዚህ አራቱ ጸሎቶች በሁሉም ቤተክርስቲያን ሪኮግናይዝ ናቸው እና እነዚህን ጸሎቶች ጸልያለሁ መሳሃ ገባለሁ አመሰግናለሁ እለምናለሁ ሌሎች ሰዎች ጸልያለሁ የተጻፉም ከተጻፉት በተጨማሪ ማለት ነው ዴስቶችን እያብራራልኝ ነበር ስለዚህ እንደዚህ የምጸልይ ሰውዬ እንዴት ነው ዴስት ለሆን የምችለው ለእኔ በጣም ቅርብ ነው እግዚአብሔር በጣም ህልውናው ቅርብ ነው እንደውም እኔ ከሰው ጋር ከማወራው ከእግዚአብሔር ጋር ማወራው ይበልጣል መኪና እየነዳሁ እንኳን እግዚአብሔር ሁ አሁን ሄድ የለም ሳላውቀው ዛሬ ከተክላይ ማ እግዚአብሔር ሆይ ዛሬ ከተክላይ ጋር በጣም ጥሩ ጊዜ ነበር ብዬ ከሱ ጋር ነው ማወር የኔ ኮንቨርሴሽን ከሱ ጋር አሁን እየነዳው ስመጣ እየጸለይኩ ነበር የጸለይኩት ምንድን ነው በቃ መገኘት ከኛ ጋር ይሁን የምናነሳቸው ሀሳቦች ለህዝብ የሚጠቅሙ የሆኑ በአንድ በቴ እንዳልስት በአንዳንድ በተቃወሙኝ ሰዎች ተነስች የመጥፎ ነገር እንዳልናገር ተቆጣጠረኝ ግዛኝ ለቃለመጠይቃችን ውበት ስጠው ባርከን እያልኩ እየጸለይኩ ለዚህኛው ደግሞ ስለዚህ ደስት አደለም ደስት አደለም ኤኩሚኒዝምን ብታብራራልኝ ደግሞ በጣም ደስ ይለኛል በጣም በደስታ በደስታ ለምመሰለ በቅርቡ አስቴር በዳኒን ታውቃታል በጣም በጣም መወዳት በዚህ አጋጣሚ ስሞን ካነሳ ፎንተኒና የሚባል ሬዲዮ ፕሮግራም ነበራት የሆነ አቶዝ መኪና ነበራት ስድስት ኪሎ አካባቢ ቆም ማድረግ ደሞ ጸጉሯ ውበቷ ይሄ ሜካፕ ያልነካው የእንጦጦ አየር ብቻ ያለፈበት መልኳ እንዴት አይነት እንደመወዳት አሁን አሌታ ሌት ብዙ ጉዳዮችን ስተነትን አያታለሁ እኔ በጣም ነው መወዳት በጣም ወዳጅ ነች የዋህ ነች ትናገራለች በጣም ስትናገር ምናምን ግን በጣም የዋህ ልጅ ነች እና ባለፈው ኢንተርቪው ሰጥች ወጣሁ አለች ወታ ነው ከዛ ከአይቲንክ ከዶክተር አብይ ነው የተባለውን እንትን ዲፌንድ አረኩ እንዳልሆነ ተናገርኩ አለች አይ አመሰግናለሁ ተናገርሽልኝ አልኳት ኤኪሜኒስት መሆንህን ግን ተናገር አለችኝ አስቱ የኢኪመኒስት ምንድን ነው አልኳት ምክንያቱም ኢኪመኒስት የሚባል ነገር የለም ጭራሽ ኢኪመኒዝም ይባላል እሺ ኢኪመኒስት የሚባል ግን የለው በአዲስ ቃል ነው እሺ ኮሚኒስት እንዳይሆን ያለች ኢኪመኒስት እሺ የሚያምን ማለት ነው እሺ ከዛ ኢኪመኒዝም ምክንያቱም ኮሚኒስት ነው ሊሆን የሚችለው ለምን መሰ ሃይማኖት የለሽ ትውልድ ነው እየሰራችሁ ያላችሁት እኮ ነው አንዱ ከሱ አይደለም ኢኪመኒስት ነው ያለች ኢኪመኒስት እሺ ኢኪመኒ ኮሚኒስት ለተለየ እሺ ከዛ አስቱ የምንድነው ኢኪመኒዝም አልኳት ምንድነው አለች ከዛ አስረዳዋት እንደሱ ነው እንዲ ያለች የዋ ስለሆነች ነው ከዛ አሁን ኔኒክመኒስት ብለሻል ግን ኤኪሜኒዝም ማለት ሁን ኤኪሜኒዝም ማለትም ማለት ነው ኤኪሜኒዝም ማለት የተለያዩ በክርስትና ስም የሚጠሩ ሃይማኖቶች ለምሳሌ አሁን ያሉትን ኦርቶዶክስ ካቶሊክ ፕሮቴስታንት ሳይጣሉ ሳይሰዳደቡ ጋራ በሚያምኑባቸው ጉዳዮች ላይ ተስማምተው ልዩነታቸውን አክብረው የሚሄዱበት አመለካከት ኤኪመኒዝም ይባላል ለዚህ አመለካከታቸው ተከባብረው ለመኖር የሚያደረጉት ጥረት የካቶሊኩ ጳጳስ የካቶሊኩ ካርዲናል የኦርቶዶክሱ ጳጳስ የፕሮቴስታንቱ ፓስተር ተገናኝተው የሚያወሩት ስለ ሀገራችን እንዴት እናድርግ መከባበርም ላይ መዘላለፉ አይኖር ብለው የሚሰበሰቡበት ስብሰባ ደግሞ ኤኪሜኒካል ሚቲንግ ይባላል በዓለም ላይ አሁን ሄደ ዞር ብለ ብትመለከት ኤኩሜኒካል ካውንስልስ የሚባሉ ሰባት ስብሰባዎች ተደርገዋል ለምሳሌ የናይሲያን የሚባሉ ናይሲያን ክሬድ ኒቅያ ነው የሚባሉ በአማርኛት ስለሚተረገው ከዛ የካልሲደን ነበረ እሺ ንቅል ከዛ የኮንስታንቲኖፕል ኮንስታንቲኖፕል አንድ ሁለት ሶስት አለ የኤፌሶን እነዚህ ሁሉ የሚጠሩት በኤኩሜኒዝም ነው ኤኩሜኒካል ካውንስልስ ነው የሚባሉት እና ኤኪመኒዝም ማለት ይሄ ነው የክርስቶስ ቦዲ የሆኑ በክርስቶስ አምላክነት የሚያምኑ የድንግል ማርያም ልጅ እንደሆነ የሚያምኑ ሁሉ በአንድነት እየተሰበሰቡ ሳይጋጩ ተቻችለው እንዲኖሩ የሚያስችል አመለካከት ኤኪመኒዝም ይባላል ከሌሎች እምነቶች ጋር ደግሞ ለምሳሌ ከእስልምና ከጁዳይዝም ከሌሎችም ኢስተን ሪሊጅንስ ጋር አብረህ ደግሞ መግባባት ሙስሊም ከክርስትና ከጁዳይዝም ጋር የሚያደረገው ደግሞ መግባባት ደግሞ ኢንተርፌስ ዲያሎግ ይባላል እና እኔ አንድ ጊዜ በኢኮሜኒዝም አምናለሁ አለሁ ብያ ተናግር ያለሁ ይድሮ ነው ቤት ጋር ከዛ ሰዎች አዲስ ሃይማኖት አመጣሉ ኤኩሜኒካል ካውንስልስ እኳ እንዳልኩ ነው ሰባት ሜጀር ኢኮሜኒካል ካውንስልስ ምን ማለታቸው ነው አልኩኝ አዲስ ሃይማኖት አምጥቷል ዶክተር ወዳጅን እንደውም ቸርች ሊከፍት ነው ከዛ አንዱን ልስማ እና ሰማሁት አሜሪካ ያለ ልጅ ነው ሁለት ሰዓት ነው ቪዲዮ የሰራው ኔ ላይ ረዣዥም ቪዲዮ ተሰርተዋል እና ምንድን ነው የሚለው እሱ እንደውም ኤኪሜኒክ ኢኮኖሚካል የሚባል አሳሰብ አምጥቶ ሁለት ሰዓት ሙሉ ኢኮኖሚካል የሚባል ነገር አምጥቶ እያለ ይተቸኛል በቃ ይሄ ቃል ከብዷቸዋል አልኩኝ ሀሳቡን ብቻ ባስረዳ ይሻላል አልኩኝ ያ ነው የእኔ አመለካከት የመጣው ተክሊ ከቤተሰብ ኦርቶዶክስ ነኝ ቁልቢ ገብርኤል ነው የተጠመኩት ግን የሀረር ሰዎች ነን እንዲጥብቅ ያለ ሃይማኖት አልነበረንም አባቴ ባለስልጣን ነበር ሄደስላሴ ባለስልጣን እንዲ አክራሪ አልተማር ማለት ይቻላል ስለዚህ እኔ ህክምና ተምሬ ጨርሼ ዶክተር ሆኜ ደብረ ዘይት እየሰራሁ ባለበት ሰዓት ህይወት አስጠላኝ ኑሮ አስጠላኝ በቃ ትርጉም ይሄ ነበር የለፋሁለት ጫትቅማለው አጨሳለው አዲስ አበባ መጣትና ጠጥ ከሰኞ እስከ አርብ ደብረዘይትና ናዝሬት ትሰራለሁ ቀደ ዊኬንድ ላይ መጥቻ አዲስ አበባ ናይት ክለብ ይሄዳለሁ ይሄ ነው አልኩኝ ህይወት ከዛ እግዚአብሔር መፈለግ ጀመርኩ አንዲት ልጅ ኦርቶዶክስ ልጅ ነች የላከችልኝ አዲስ ኪዳን መጽሐፍ ለጸለ ዶክተር ስጡልኝ ብላ ከዛ የመዝሙር ሰማው መዝሙር የፕሮቴስታንት መዝሙር ሰማው ካቶሊክ ቸርች ደግሞ አንዲት ልጅ ወሰደችኝ አሁን እግዚአብሔር መፈለግ ጀመርኩ በታሪክ አጋጣሚ ሆኖ የሄድኩበት መንገድ የፕሮቴስታንቱ መንገድ ሆነ እግዚአብሔርን ፍለጋ ሲሄድ ከዚ በጣም እጸልይ ስለነበር በጣም መጽሐፍ ቅዱስ አነብ ስለነበር ደግሞ መጽሐፍ ቅዱስን ከተትኩት ውስጤ እንዳለ ቃል በቃል እለዋለሁ ቃምኩት እንደ ጫቱ ብቃ ወደድኩት አነበዋለሁ ትር ነው ምለው መጽሐፍ ቅዱስ ስናገር ከዛ እንትን ቤት ውስጥ ፌሎሺፕ ይደረጋል ቀስ እያልኩ የገባኝን ማስተማር ጀመርኩ ከዛ እየወደዱት መጡ ዘም ብሎ ወንጌል ቤተ አወቀች እኔ መጽሐፍ ቅዱስ እንደማስተምር ቀጥታ ወስደው መድረክ ላይ ግን አይ ለመስበክ ከዛ መስበክ ጀመርኩ በጣም ታዋቂ ሰባኪ ሆንኩኝ እዛ ቀጥና ሁለት ሙሉ ወንጌል ከዛ ጎስፕል ላይት ጭራሽ እንደውም በአለም ዙሪያ ሁሉ መዞር ጀመርኩ ከዛ ግን መጠየቅ ጀመርኩ መጠየቅ የጀመርኩት ምንድን ነው ኦርቶዶክስ ምንድግን ምንድን ነው የምታስተምረው አሁን የኔን መንገድ ማወቅ አለባቸው ሰዎች እዚህ ጋር የደረስኩት ዝም ብሎ አይደለም እዛ ጋ ፕሮቴስታንትን ብቻ የማውቅ አክራሪ ፕሮቴስታንት ነበርኩኝ አክራሪ ያመንኩበትን ድርቅ አድርጌ ማስተምር አክራሪ ነኝ ሰዎች ሁሉ ጴንጤ መሆን አለባቸው ብዬ ማመን ሰው ነኝ ጆርኒውን ማወቅ አለብ ዝም ብዬ አይደለም እዚህ ጋር የመጣሁት ከዛ ቴዎሎጂ ተማር ስነመለኮት ስማር ከዛ በኋላ መጠየቅ ሲጀምር ኦርቶዶክሶች ለምንድን ነው እንደዚህ የሚያደርጉት? ምንድን ነው ዶክትሪናቸው ምንድን ነው ትራዲሽኑን ኬት መጡት ለምንድን ነው የሚጾሙት ለምንድን ነው እንደዚህ የሚያስተምሩት እያልኩ ማጥናት ጀመርኩ በደም ነው ገብቼ ማለት እውነተኛ ሶርሶችን ወስጄ ከዛ አጠን ነው ሳጠና በጣም ተገረምኩኝ መዳፈር የለብኝም እንግዲህ ኦርቶዶክስ እንደዚህ ከሆነች ልክ በቃ ኢየሱስን አያውቁም ምናምን እየተባለ ይባላል ዛ እንል ነበረ እንደዛ አይደለም ለካ እነዚህ በዓላቶቹ ለካ ስለ ኢየሱስ ናቸው አጽማቶቹ ለካ ስለ ኢየሱስ ናቸው አረብ ሮም ስለሚጾሙት ለካ ስለ ኢየሱስ ነው ሮም የሚጾሙት እነዛ ሽማግሌዎቹ ጌታን አሳልፈው ሊሰጡት የተስማሙበት ቀን ስለሆነ ነው አረብ የሚጾሙት ጌታ የተሰቀለበት ቀን ስለሆነ ነው ስለዚህ በዓላቶቹ እነዚህ ናቸው ደጋግሜ ስላልኳቸው አልድገማቸው ያንን አጠናሁና ለኦርቶዶክስ ቤተክርስቲያን ከፍተኛ አክብሮት ደፈለል ምክንያቱም ውስጡ ገብቼ ትራዲሽኖን እያንዳንዷን ነገር ለማጥናት ሞከር አቅሜ የሚፈቅደው ካቶሊኮችንም ማጠን ካቶሊኮች ደግሞ የራሳቸው ካቴኪዝም የሚባል ዶክመንት አላቸው እሱ አስገረመኝ ስለ ሮዘሪያቸው ሮዘሪ ፕሬየር የሚሉት ትራዲሽኑ የትራንስብስታንሽን የሚባላለ የጌታ አራት ብለው ስጋና ደግሞ ወደ አክቸዋል ጌታ ራት ይለወጣል ይላሉ አስተምሯቸውን አነበብኩ ለካቶሊክሲዝም ጥልቅ ሪስፔክት አቀር ኖረ ፕሮቴስታንት ምን አላወገዝኩም ግን አንዳንድ ቦታ ላይ ግን አንዳንድ ቦታ ላይ እነማቴ ሉተር ሲነሱ ለውጥ እናመጣለን ብለው ሲነሱ አውጥተው መጣሌ ያልነበረባቸውን አንዳንድ ጠቃሚ ነገሮች ግን አውጥተው ጥለዋል ወደሚል ግን መጣ ስለዚህ ነው ያጠና ከዛ ሶስቱን ስታከብር ያለህ አመለካከት ኢኮሜኒካል ቪው ያለህ ማለት ነው ስለዚህ ኦርቶዶክስ ውስጥ ያለውን አንዳንዶቹ ለማሽሟጠጥ ይሞክራሉ እንትን ከዚህም ከዚህ መውሰድ አትችልም ይላሉ ግን አፕሪሺየት ማድረግ ነው ክርስቲያን ነኝ እኔ ግን ኦርቶዶክስ ውስጥ ያለውን በጣም አስደናቂ ነገር አከብራለሁ ካቶሊክ ውስጥ ያሉ በጣም የሚደነቅባቸው ነገሮች አሉ ፕሮቴስታንት ጋር የሚደነቅባቸው ነገሮች ይህ አመለካከት ኢኮሜኒካ ቪው ይባላል ይሄ ነው ስለዚህ ኢኮሜኒዝም ኢኮኖሚስ ቃሉ ራሱ ፌላ አስቸገረኝ አይደለሁም ግን እንዲህ አይነት አመለካከት አለ ነው ይሄን የፈጠረው ሁለት ነገር የታዘብኩት ስላለ ነው በፕሮተስታንቱ አለም በውጭ ቴዎሎጂ ተምረው የመጡ ሰዎች የውጭ የእንግሊዝኛ ከባባድ ቃላትን ያመጣሉ ሌላ ሃይማኖት የሚመስል ነገር ቀኖናዊ ሊሆን ይችላል ቃሉ በኦርቶዶክሱ አለም ደግሞ መመኑ ይሄ ተራው ዝም ብሎ ያልተማረም ፊደል ያልቆጠርም ሊኖር ይችላል ያመጡና ግዕዝ ይሄ ከብራና ውስጥ ከባባድ ግዕዝ ያመጡና ወኮልኮል ዘቦቱ ምናም ሲሉት ድንብርብር አዋቂ ለመምሰል ነው ቃሉ ግን ተተርጉሞ ታችኛውን የመሰለ ሰው ሰሚውን የተረዳ አደለ ቢሆን ያን ጊዜ ገብቶን ማለት ምንድን ነው ማለት የፈለገው ብለን ስ እያለ ሌላ ያወራው ነገር ሳያመልጠን ይዘን ወተን እን ከመደናበር እንድል ነበረ ምናልባት አንተ እነዚህ ከባባድ ቃላቶች አሁን ኮሚኒስት ነው ኮሚኒዝም ነው የሚለው ራሱ ያምታታኝ ቃሉን ራሱ ሰምቸው አላቀምን ከዛ የተማርከው የተማርክበት ቋንቋው ያ ሊሆን ይችላል ችግር የለውም ወደ ኢትዮጵያ ስታመጣው ግን ተርጉመህ ኢትዮጵያዊ ቃል ሰተህ ወይ ደግሞ አብራርተ ቢሆን እንዲ እንዲአይነት መደናበር አይመጣም ነበረ ብዬ ነው ትክክል በጣም ትክክል ይሄን ኮንፊዥኑን ያመጣው የቃሉ ክብደት ነው የቃሉ ክብደት እንዳልከው ነው እኔ ቴዎሎጂን የተማርኩት በእንግሊዝኛ ነው አንዱ ትምህርቴ ቴዎሎጂ ነው አንዱ ትምህርቴ ስነ ልቦና ነው ሌላው ህክምና ዛ ናቸው እና ቴዎሎጂን ግን በእንግሊዝኛ ነው የምትማረው በጣም ከፍተኛ ደረጃ ላይ ስትሄድ ግሪክ ያስፈልግበታል ምክንያቱም በግሪክ የተጻፈ ስላለ ላቲንም ያስፈልግበታል በፒችዲ ደረጃ ግን ማስተርስ ነው የሰራሁት ስለዚህ እሱ ቃሉን መጠቀሜ ሊከብድ ይችላል ቅድም ያነሳውን በጣም በጣም አሁን ኦርቶዶክስ መምህራን ሊያስቡበት የሚገባው እኔ መውቀስ ካለብኝ የኦርቶዶክስ መምህራን አክብሮቴ እንዳለው መውቀስ ካለብኝ ኦርቶዶክስ እምነት ምን ማለት እንደሆነ አውጥተው በደንብ አላስረዱ እኔ አብዛኛውን ስለ ኦርቶዶክስ ያነበብኩት በምን እንዳነበብኩኝ ታውቃል በእንግሊዝኛ ነው ያነበብኩት ነው ያነበብኩት እንግሊዝኛ ሶርሶች ናቸው ኦርቶዶክስ ቤተክርስቲያን አጥንተው መጽሐፍ የጻፉ ሰዎችን ነው ብዙ ያነበብኩት ከዛ ጥቂት ማቴሪያል ነው ለማንበብ ስለ ኦርቶዶክስ ቤተክርስቲያን በትክክል ምንድን ናቸው በዓላቶቿ አጽሟሞቶቿ ዶክትሪኗ ምንድን ነው የሚለው ሚለውን ለማንበብ በጣም ጥቂት መጽሐፎች ያገኘሁት ስለ ኢትዮጵያ ፈረንጆች ሲናገሩ የመስማት አባዜም አለብንኛ እሱ ተጭኖህ ነው ኦርቶዶክስ ቤተክርስቲያን ያጠኑ ቴዎሎጂያን አሉ የስነ መለኮት ሰዎች ሰዎች በአክብሮት ያጠኑ የውጭ ሰዎች ማለት ሰዎች እሱ አሁን እኔ ማቴሪያል ስፈልግ ብዙ እነሱን ያገኘሁት ከዛ በኋላ ግን መጥቼ አንድ ጥሩ ማቴሪያል አገኘሁት የኦርቶዶክስ ቤተክርስቲያን ታሪክ የሚል ቆንጮ ነው የተዘጋጀ ውድ መጽሐፍ ነበረ ያለ ገበያ ላይ እሱን አገኘው እዛ ለቃቀምኩ ደሞ ከመምህራኑም ከምንም ከምንም ለቃቀምኩ እና በደንብ ለማወቅ ለመረዳት ሞከርኩ ለመረዳት ስሞክር ብዙ አወቅኩኝ አይባልም ግን በመጠኑ ኦርቶዶክስን ሳያት ዋው ግን አይዊሽ ይህን ብታስተምሩ ኖሮ ነው ያልኩት አሁን ኢየሱስን አታውቁም ስትባሉ እኛ ኮ በአላቶችን እኮ የመጀመሪያው እኮ የምስራቸው የተነገረበት እኮ ነው አንድ ትልቅ በአል የምናከብረው አንንሴሽን ይባላል ቅዱስ ገብርኤል መቶ ለቅዱስ ማርያም የተናገረበት አንድ ትልቅ በዓላችን እኮ እሱ ነው ሁለተኛ ትልቅ በዓላችን እኮ ልደት ነው ጌታ የተወለደበት ሶስተኛ ኮ ጥምቀት ነው የተጠመቀበት አራተኛ ኮ ደብረታቦር ነው ክብሩን የገለጠበት አምስተኛ ኮ ሆሳና ነው በክብር የገባበት ስድስተኛ ኮ ስቅለት ነው የተሰቀለበት ሰባተኛ ኮ ትንሣኤ ነው የተነሳበት ስምንተኛ ኮ እርገት ነው ያረገበት ዘጠነኛው መንፈስ ቅዱስ የወረደበት ይሄን ለምን አልነገራችሁን አሁን ኔ ጠይቅ ያውቃሉ ለምን አልነገራችሁንም አሁን ሜጀር በአላት ሲባልእሺ አንተ ለመስማት ለምን ወደ ቤተ ክርስቲያን ያልክም ባለህበት አልመጡ ይሆናል ግን ወዳለበት መሄድ ደግሞ ይጠይቃል ም የቤተ ክርስቲያን ትምህርቶች በየሚዲያው አሉ ተክለ እነዚህን ግልጽ አድርጎ ግን ያስተማረ ብዙ ሰው የለም በጣም ማከብራቸው መምህራኖች አሉ የኦርቶዶክስ በጣም በቃ የከበሩ አሁን መጋቢ አዲስ ቅድም አነሳቸው እሳቸው እኮ የአዲስ ኪዳን እኮ ሊቅ ናቸው የአዲስ ኪዳን ሊቅ ናቸው እሳቸው እነ ዶክተር ዘበና አሉ ከኔጋ በጣም ወዳጅ ነን እሱም ያነሳኛ ማነሰዋለሁ መድረኮችም ላይ እንገናኛለን እውቀት አላቸው በጣም ነምርምረታብ ብዙ ቀት አለ ሌሎችም ሊቃውንት ይቻሉ እነ ዲያቆን ሄኖክ ያሉ እንደዚህ አሳይተው አውጥተው አያደረጉም ማለት አይደለም ግን ለህዝብ በሚገባ መልክ እነዚህ ናቸው በዓላት ማይኖሮቹ ደግሞ አሉ ላይከ ማይነሮች እኮ ቃና ዘጋ ሊላከው ስለ ኢየሱስ ነው ማይነር ከሚባሉት ባዓላት ስለ ኢየሱስ ነው ገርዘት እኮ ስለ ኢየሱስ ነው መስቀል ስለ ኢየሱስ ነው ይሄ ሁሉ ስለ ኢየሱስ የምትናገር ክርስቲያን ኢየሱስን አታውቂም እንዳትባል ያደረጋት በደንብ አውጥቶ አለማስረዳት ነው ስለዚህ ያንን ቢያስረዱ ጥሩ ነው ከዛ ደግሞ ሌሎቹም ደሞ ሌሎች እያንዳንዱ ነገር ትርጉም አለው አይደለም አሁን ይሄን ልበልና እዚህ ጋር ለምሳሌ እኔ የተገረምኩበት በሙሴ የተሰራው ቃል ኪዳን ታቦት አለ ጽላቶቹ አሉ ታቦቶ አለ ከዛ ደግሞ ሁሉም ቤተክርስቲያን ውስጥ ታቦታት አሉ ምንድን ናቸው እነዚህ ታቦታት ብዬ በፊት ጠይቅ ነበር ምንድን ነው ብዬል ነበር መጨረሻ ላይ ግን አንደኛ የጌታ ስጋና ደም የሚዘጋጅባቸው የሚፈተትበት ነው የሚሉት መሰለኝ ነው ጽሁፉ ደግሞ እዛ ላይ የሚጻፈው አልፋ እና ኦሜጋ ነው ሚካኤል አይደለም የሚጻፈው ገብርኤል አይደለም የሚጻፈው ተክለ ሃይማኖት አይደለም የሚጻፉት እዛ ታቦቱ የሚሸከሙት ታቦቱ ላይ አልፋና ኦሜጋ ተብሎ ነው የሚጻፈው ይህንን ያወኩለትን ይደንግጫሉ አልፋ ነው ኦሜጋ ኢየሱስ ነው ስለዚህ ጌታ ስምኖ ታቦቱ ላይ የሚጻፈው ስለዚህ እጅ ሲነሱ ታቦቱ ፊት መተው ሲሰግዱ ለስሙ ነው የሚሰግዱት ለምን አልነገራችሁንም ይሄ ለምን አልነገራችሁንም አየ ቻሌንጁ ይሄ ነው በፊት ሪዘርቭ ነኝ አክብሮት አለ ፕሮቴስታንትም ፕሮቴስታንት ብቻ ሆኝም አልዳፈርም ብዙ አልዳፈርም የማይገባኝን ነገር የማይገባኝ ብዬ ነው ማልፈው ማጥናት ከጀመርኩ በኋላ ግን እሺ ታቦት ያኛውን የኛውን ታቦት አጠናው እነዚህ ታቦታት ለምንድን ነው እንዴት ነው የሚዘጋጁት ቤተ ክርስቲያን ይሰራል ቅድስተ ቅዱሳን ይዘጋጃል ታቦቱ ይዘጋጃል ታቦቱ በጳጳሱ ይባረካል እላዩ ላይ የሚጻፉ አልፋና የጌታ ስም ነው የሚለውን ሪሰርች ማድረግ ነበረብኝ እኮ ነው እነዚህን ለማወቅ ሪሰርች እኮ ማድረግ ነበረብኝ ግን እኔ ሪሰርች ማድረግ አልነበረብኝም ይሄንን ለማወቅ ቀድሞ ቀድሞ ትምህርቱ በይፋ መኖር ነበረበት ማለት ነው በጣም ነው ማመሰግነው እንዲው የቀረ ምናልባት እንደ ይቅርታ ማነሳው ለስምህ ለክብርህ ያልመጠኑ ቃላት ተጠቅሜ ተዳፍሬህ ከሆነ ይቅርታ ጠይቃለሁ በጣም ማከብርህ ትሁት ሰው ነህ እውነቱን ፍለጋ በሚል እንዲህ አርጋል እንዲህ እንዲህ እያልኩ ወደዛ ወደዚህ አላግቸህ ከሆነ ይቅርታ አለልን ነው ዶክተር ወዳጄ ነህ መሐረነ ተሰሐለነ ስልህ የመሐረነ ቁልምጫ ስሙ ነው ብዬ ነው ነው አሁንንድ ነገር አው እንዲሁ ሳጠጋጋው ነው መሐረነ ይቅር በለን ካል ተሰሐለነ ምሱ ማብሮ አያቶቼ ወንድ ልጆች ሞቱባቸው ጅጅጋ ሚካኤል ነበሩ አባቴ እኔ ያቶች ጅጅጋ ነበሩ እናቶች የዘመዶች ደግሞ ድሬዳዋ ነበሩ እና ወንዶች ሲሞቱባቸው ማረን ብለው ማረና አሉትይኛውን አሳድግልን ነው የዛ ጸሎት ፍሬ ግን በጣም የተደሰትኩበት እኔ እንደውም የቀረ ካለ ጥያቄ ለመጠየቅ አሁንም ፈቃደኛ ነኝ ምክንያቱም ሆንብዬ ነው አንተ ስትጋብዘኝ የመጣሁት ተክለ ሃይማኖት አንደኛ ሊጠይቀኝ ይችላል ወደኋላ የልም ብዬ ነው ቅድም እንዳልኩህ ስጦታህን ወደዋለሁ እግዚአብሔር የሰጠህ የመጠየቅ የማዳመጥ አቅምህን ወደዋለሁ ሰው ሲናገር በጣም ታዳምጥ አይቻለሁ አሁን ይኸው ኢንተርቪው ይናገራል በፍቅር ነው ደግሞ የምታዳምጠው ጀጅ በማድረግ ክሪቲሳይዝ በማድረግ ሳይሆን ለመረዳት በመፈለግ ነው የምታዳምጠው እና ግሩም ጊዜ ነበረኝ የቀሩ ጥያቄዎች ካሉ ከህዝብ የሚመጡ ብን ጊዜም ፈቃደኛ ነ አሁ ህዝብን ስለማከበር ማለት ነው ቅድም ያነሰዋት ይቺ ማሪ የአሜሪካዊ ጉዳይ ደግሞ ችግር እንዳታመጣ እኔ ኢትዮጵያዊ ነኝ ጋሽዬን አሜሪካ የቢሉት ምንድሚል ዘፈን አንድ ልጅ በታሪክ አጋጣሚ ፓስፖርቱን ወሰድኩ ዜግነቱን አገኘው እንጂ እኔ ኢትዮጵያዊ ነኝ እንዲሁ ነው የምቀጥለው ኢትዮጵያዊነቴን በጣም ነው የምወደው እሷን ደግሞ ማህተም ላርግባት ና ልጨርስ በጣም ነው ማመሰግንህ ዶክተር ወዳ ጄነ እግዜርስጥልኝ በጣም አመሰግናለሁ ክብሬና አክብሮት ብዙ ነው የእግረኛው ሌላኛው ሞገስ ስለሆንክ በጣም አመሰግናለሁ መልካም ቀን ሆ አድክም ብዙ ግን ደግሞ መልካም ቀን የተለየ ታሪክ ካለ ተነግሮ የሚያስተምር እናንተም በታሪካችሁ ስለምትረዱ አድርሱን በእግረኛው ሚዲያ ቢቀርብ የተሻለ ነው ካላችሁ ደግሞ ምርትና አገልግሎታችሁን ማስተዋወቅ ካሻችሁ አለን የተጠፋፋችሁ እግረኛው መገናኛው 094677555 ላይ በቴሌግራም ዋትሳፕ ቫይበር ረ በቀጥታም ሀሎ ብትሉን እመት አቤት ማለቱ ከኛ ነው ተክለ ሃይማኖት አዳነ ነበርኩ